ውድ ተመልካቾቻችን ሰብስክራይብ በማድረግ ቻናላችን ቤተሰብ ይሁን። ኢትዮ ፋክት ቤተሰብ ይሆናችሁ። በአለማችን ለማመን የሚከብዱ የተለየ አፈጣጠር ያላቸው ሰዎች እንዳሉ ያውቃሉ? እንግዲያውስ በጣም አግራሞትን የሚፈጥሩትን እንመልከት። አንደኛ፣ ሱልጣን ከዝም በአለማችን ረዥሙ ሰው ሲሆን በአለም በጂኒስ መዝገብ 2 ሜትር ከ51 ሳንቲሜትር ወይም 8 ጫማ ከ2.8 ኢንች አስመዝግበዋል። እንደ አውሮፓውያኑ አቆጣጠር ታህሳስ 10 1982 በቱርክ የተወለደ ሲሆን ኤሎሜጋሊ በሚባል ፒቱታሪ እጢን የሚያጠቃና ብዙ ሆርሞን የሚያመነጭ ህመም የሚሰቃይ ነው። ቁመቱ ከመዘሙ የተነሳ ለመንቀሳቀስ ብዙውን ጊዜ ክራንች ይጠቀማል። ሁለተኛ፣ ሊዝ ፍላስጋዝ በአለማችን የምታስጠላዋ ሴት ስትሆን የተወለደችው በአሜሪካ ቴክሳስ ግዛት እንደ አውሮፓውያኑ አቆጣጠር መጋቢት 13 1989 ነው። ስትወለድ 4 ሳምንታት ቀደም ብላ ሲሆን ክብደቷም 2.11 ፓውንድ በታች ነው። ትምህርቷን በቴክሳስ ዩኒቨርሲቲ በኮሚኒኬሽን አጥንታለች። ፕሮጀሪያ በሚባል እድሜን በፍጥነት በመጨመር የሚያስረጅ ህመም አይነት የተጠቃች ስትሆን ይህ ህመም በሰውነት ውስጥ ምንም አይነት ስብ ወይም ፋት እንዳይኖር የሚያደርግ በመሆኑ በሰውነቷ ውስጥ የሚገኘው የስብ መጠን 0% ነው። ስለዚህ ክብደቷ ከ29 ኪሎ ግራም በልጦ አያውቅም። በህክምና እርዳታ ጭምር ክብደቷን ለመጨመር አልተቻለም። በቀን ብዙ ጊዜ በትንሹ ምግብ በመውሰድ ይኖርባታል። እንዲሁም በቀን ከ5000 እስከ 8000 ካሎሪ በአማካይ ሰውነቷ ሊያገኝ ግድ ይላል። በተጨማሪም የቀኝ አይኗ ከአራት ዓመቷ ጀምሮ ደመናማ ሽፋን በመልበስ ማየት የማይችል ሲሆን የግራ አይኗም መጠነኛ የማየት ችግር ገጥሞታል። ምንም እንኳ በፕሮጀሪያ ህመም ምክንያት የዓለማችን አስጠሊቷ ሴት ብትሆንም በቴዴክስ እና ዩቲዩብ አነቃቂ መልእክቶችን በማስተላለፍ ብዙ ተከታዮችን ለማፍራት በቅታለች። ሶስተኛ፣ ጌሪ ተርናን። ጌሪ ተርናን የሰውነቱን ቆዳ ከ6.25 ኢንች ወይም 15.8 ሴንቲሜትር በላይ ተአምር በሆነ መንገድ በመለጠጥ በዓለም ጂኒስ መዝገብ ስሙ ሰፍሯል። እንደዚህ አይነት ክስተት አንደርስታንድስ በሚል የዘረመል ህዋስ መዛባት ወይም ጄኔቲክ ቲሹ ዲስኦርደርስ የሚከሰት ሲሆን የመገጣጠሚያ ህመም ስቃይ ጭምር ይዳርጋል። እንግሊዛዊ ዜግነት ያለውና የተወለደውም እንደ አውሮፓውያኑ አቆጣጠር በ1971 ነው። አራተኛ፣ ጂዮቲ ኤጅ እንደ አውሮፓውያኑ አቆጣጠር ታህሳስ 16 1993 በህንድ የተወለደች ተዋናይ ስትሆን በዓለም ጂኒስ ሪከርድ የዓለማችን ትንሿ ሴት በመባል ተመዝግባለች። በዓለም ጂኒስ ሪከርድ ተመዝግቦ የሚገኘው ቁመቷ 62.8 ሳንቲሜትር ወይም 2.6 ጫማ ነው። ቁመቷ በጣም አጭር የሆነበት ምክንያት በዘረመን ጄኔቲክ መዛባት ሲሆን አከንድሮፕሌዥያ በመባል ይጠራል። በ2009 ዶኩመንታሪ ፊልም ቦዲ ሾክ በሚል ርዕስ የተሳተፈች ሲሆን ቢግ ቦስ 6 በሚል ሾው ተሳታፊ እንግዳ ሆናም ቀርባለች። በአሜሪካ ሆረር ታሪክ ፍሪክ ሾው እንደ ማፔቲት ሆና ተውናለች። አምስተኛ፣ ኪም ጉድማን በአሜሪካ የቺካጎ ነዋሪ ስትሆን አይኗን 12 ሚሜ ወይም 0.47 ኢንች ወደ ውጭ በማርዘም በ2004 የዓለም ጂኔስ ሪከርድ ተመዝግቦላታል። የአይኗ ወደ ውጭ መርዘሙን የተረዳችው ድንገት ራሷን ስትመታ በብስጭት አይኗን በማግሮጥረጧ እንደሆነ ተናግራለች። ስድስተኛ፣ ኤሮን ፌካር ዘ ማግኔት ማን ወይም የማግኔቱ ሰው በመባል የሚጠራ ሲሆን ማንኪያና ሚስማር በሰውነቱ እንደ ማግኔት በመያዝ ሲታወቅ የመሳብ አቅሙ እስከ 10 ኪሎ ግራም ብረት ከፍ ብሏል። ብረትን እንደ ማግኔት በደረቱ ይዞ በመራመድ ህዝብ በተሰበሰበበት ቦታ ተሰጥኦውን ያሳያል። በሁለቱ የደረት ክፍሎቹ 5.25 ኪሎ ግራም በአንደኛው 5.266 ኪሎ ግራም ደግሞ በሌላኛው የደረት ክፍሉ በመያዝ ለህዝብ የተለየ ብቃቱን አሳይቷል። እንደ ማግኔት የሚይዙለት የሰውነት ክፍሎች ደረት፣ ሆድና ጀርባ ናቸው። የማግኔት ባህሪ ያለው ሰው መሆኑን የተረዳው ልጆች በማንኪያ በሚጫወቱበት ወቅት ድንገት ሲወረውሩት ጀርባውን መተውት በመጣበቁ ነው። ለመጀመሪያ ጊዜ ያጣበቀው ነገር ላቡ መስሎት ነበር። ነገር ግን ቤተሰቦቹ ሁኔታውን በመጠራጠር ተጨማሪ ማንኪያዎችን ወደ ሰውነቱ ሲያስጠጉ እንደ ማግኔት በመያዙ ምክንያት ሊታወቅ ችሏል። ሰባተኛ፣ ጀሱስ ፈጀርዶ ይህ የሜክሲኮ ዜግነት ያለው ሰው በቅጽል ስሙ ወልፍማን ወይም ተኩላው ሰው በማለት ይጠሩታል። ይህ ግለሰብ
ፊቱ ወፍራም ጸጉር የተሸፈነ ሲሆን ሰዎች በህይወቱ አናኗር የሚያሳድሩበት ጫና የተነሳ ከሰው ልጅ ይልቅ ተኩላ እንክብካቤ ያደርግልኛል በማለት ተናግሯል። የ41 ዓመቱ ግለሰብ ሰው በሚበዛበት አካባቢ በሚንቀሳቀስበት ወቅት በእጁ ፊቱን በመጋረስ ሲሆን ከብዙ ዓመት በኋላ ከመሰላቸት የተነሳ ፊቱን መሸፈን ትቶ ተንቀሳቅሷል። ነገር ግን ክፉኛ ከማህበራዊ ተሳትፎና ስራ ቅጥር በመገለሉ የተነሳ ለረዥም ጊዜ የአልኮል ሱሰኛ ሆኖ ቆይቷል። 8ኛ አቡ ባንዳር ኢዩ ወይም ትሪማን ሲንድሮም የሚባል የቆዳ ህመም የሚከሰት ሲሆን ለቆዳ ካንሰር ክፉኛ ያጋልጣል። የባንግላዴሽ ዜግነት ያለው የ25 ዓመቱ ታማሚ በዳካ ሜዲካል ኮሌጅ ኤንድ ሆስፒታል የህክምና ቦርድ አባላት ህክምና ለመስጠት ወስነው በአንድ ዓመት ውስጥ ቢያንስ 25 ቀዶ ህክምና በማድረግ ከእጁ እና እግሮቹ 5 ኪሎ ግራም የሚመዝን ዛፍ መሰል ትርፍ አካሉን አስወግደውለታል። ነገር ግን ህመሙ እየከፋበት በመምጣቱ ሐኪሞች ሌላ ተጨማሪ 6 ቀዶ ህክምና እንደሚያደርጉለት ቀጠሮ ተይዞለታል። 9ኛ አቢ ኤንድ ብሪትኒ ሃንሰን እንደ አውሮፓውያን አቆጣጠር መጋቢት 7 1990 ተጣብቆ የተወለዱ አሜሪካዊ ናቸው። ሁለቱም የየራሳቸው ልብ፣ ሆድ፣ አከርካሪ ወገብ አጥንትና ጥንድ ሳምባ አላቸው። እያንዳንዳቸው አሁንም የየራሳቸው በሆነ በሚቆጣጠሩት አንድ ክንድና አንድ እግር ይገለገላሉ። የተጣበቁት መንትዮች አንድ ሰውነት ከተለያየ የየራሳቸው የሆነ አንገትና ራስ አላቸው። ሁለቱም የመንጃ ፍቃድ አውጥተው በተቀናጀ መልኩ የሚያሽከረክሩ ሲሆን ትምህርታቸውን ቤተን ዩኒቨርሲቲ በመከታተል በመምህርነት ሙያ ተመርቀው በማገልገል ላይ ይገኛሉ። 10ኛ ሳምሰን ባርነስ አሜሪካዊ አክቲቪስት እንደ አውሮፓውያኑ አቆጣጠር ጥቅምት 23 1996 ተወልዶ ጥር 10 2014 ከዚህ ዓለም በሞት የተለየ ፕሮጀሪያ ፈጥኖ የሚያስረጅ የህመም አይነት ያለበትና ስለ ህመሙ ምንነት ለህዝብ ሲያሳውቅ ቆይቷል። በቴድ ቶክ ገለጻ ያደረገ ሲሆን ማይ ፊሎሶፊ ፎር ሃፒ ላይፍ በሚለው ንግግሩ 45 ሚሊዮን በላይ ለእይታ በቅቷል። በ2013 ላይፍ አኮርዲንግ ቱ ሳም በሚል የህይወት አኗኗሩን በተመለከተ ዶኩመንተሪ ፊልም ለህዝብ ይፋ ሆኗል። ውድ የቻናላችን ቤተሰብ የሆናችሁ በሚቀጥለው ፕሮግራማችን የጁንታ ቡድን ለሁለት አስርተ ዓመታት እንዴት የህዝብን አእምሮ በመቆጣጠር ከአንድነት ይልቅ ዘረኝነትን ብሎም ጆኖሳይድን ለመፍጠን የተጠቀመበትን ፐርሰፕሽን ፕሮግራሚንግ፣ ኒውሮሊንግስ ፕሮግራሚንግ፣ ማይንድ ኮንትሮል ሲስተም፣ ማይንድ ሴት እና ፕሮፓጋንዳ ኤንድ ሚዲያ ስልቶችን ይዘን የምንቀርብ መሆናችን እናሳውቃለን። ቸር ያሰማን። ይህ ኢትዮ ፋክት ነው። ሰብስክራይብ በማድረግ የኢትዮ ፋክት ቤተሰብ ይሁኑ።